አሚባራ ከ30 ዓመታት በላይ በተለያዩ ኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሸራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቆታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ ቪአይፒ ሳሎኖቻችንና አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ ገርጂ መብራታይ። ይህ አዋዜ ነው። በቅድማ 1967 ድንበሮች ላይ ነፃ የፍልስጤን መንግሥት የሚመሠረት ከሆነ ካላሽንኮቬን ጥዬና ያደገደግኩትን ፈንጂ አውልቄ ጥዬ ወደ ሰላማዊ ፖለቲካዊ ፓርቲ እለወጣለሁ ሲል ሐማስ አስታወቀ። መቀመጫውን ኳታር ያደረገው የሐማስ ፖሊት ቢሮ ከፍተኛ ባለሥልጣን ካሊል አልሃያ ከቱርኳ ከተማ ኢስታንቡል ሆነው በሰጡት ቃለ ምልልስ ለአሜሪካው አሶሺየትድ ፕሬስ ከእስራኤል ጋር የአምስት ወይም ከዛ በላይ ዓመታት የተኩስ አቁም ስምምነት ለመፈራረም ዝግጁ ነኝ ብለዋል። ይሁንና እኚሁ ባለሥልጣን ራሳቸው ከለንደኑ አል አረቢ አል ጃዲድ ጋዜጣ ጋር ባደረጉት ቃለ ምልልስ ደግሞ ለአሶሺየትድ ፕሬስ የነገሩትን ቅድመ 1967 ድንበሮች ላይ የሚመሠረት የነፃ የፍልስጤን መንግሥት ምስረታና የድርጅታቸውን ትጥቅ ፈቶ ወደ ሰላማዊ የፖለቲካ ኃይል መለወጥን ጊዜያዊ አቋም ብለውታል። ፍልስጤማውያን እስራኤል የተመሠረተችበትን ግዛት ውስጥ ጨምሮ በሁሉም የፍልስጤም ግዛቶች ላይ ያላቸውን ታሪካዊ መብቶች ያስጠብቃሉ ብለዋል። ሰውየው በቃለ ምልልሳቸው በእስራኤል ምስረታ ምክንያት ስደተኛ ሆነዋል ተብለው የሚታመኑትን ፍልስጤማውያን ወደ እስራኤል ግዛት ይመለሳሉ ብለዋል። የፍልስጤማውያን የመመለስ መብት አቋም ወደ አሁኗ እስራኤል ግዛት 6 ሚሊዮን ፍልስጤማውያን ስደተኞችን እንዲመለሱ ያልማል። እስራኤል የዚህ የመመለስ መብት አቋም እስራኤልን እንደ ብዙሃን የይሁዲ አገር ለማጥፋት የታለመ ነው ትላለች። የእስራኤል ሕዝብ ብዛት ከሞላ ጎደል 9,500,000 ሲሆን ከዚህ ውስጥ 7,208,000 ይሁዳውያን ናቸው። የእስራኤል ዜግነት ያላቸው ፍልስጤማውያን አረቦች ቁጥር ደግሞ 2,080,000 ነው። ፍልስጤማውያን እንደሚያልሙት 6 ሚሊዮን ስደተኛ ፍልስጤማውያን ወደ እስራኤል ግዛት ቢመለሱ የእስራኤል አብላጫ ሕዝብ ይሆናሉ። የሐማሱ ባለሥልጣን አዲሱ መግለጫ የመጣው
ለጋዛው ጦርነት ጊዜያዊ ተኩስ አቁም ለማድረግ የሚደረገው ድርድር ያለ ውጤት ወራት ባስቆጠረበት ሰዓት ነው። እስራኤልን እንደ ሀገር ለማጥፋት የማለና የተገዘተው ሐማስ ትጥቅ ለመፍታት እንደሚችል መግለጹ እንደ አቋም ለውጥ የሚታይ ሆኖ ታስቧል። ከዚህም በላይ እኚሁ ባለሥልጣን አልሐያም ከኦክቶበር 7ቱ ድንገተኛና ቀሳፊ ጥቃት በኋላ በዛው ወር በሰጡት መግለጫ የጥቃቱ ዓላማ መላ ቀጠናውን ግጭት ውስጥ ለመክተትና በማያባራ ቋሚ ጦርነት የእስራኤልን ድንበሮች ዙሪያ በማይጠፋ የዲን እሳት ለማንደድ ነው ብለው ተናግረው እንደነበር አይዘነጋም። ቃለ ምልልሱን የቱርኳ ኢስታንቡል ከተማ ውስጥ ያደረጉት አልሐያ በቃለ ምልልሳቸው እስራኤል ወይም ሞት ብሎ ጠመንጃ ያነሳ ድርጅታቸው አሁን ክላሹን ሰብሮ በመጣል ራሱን ወደ ፖለቲካዊ ድርጅትነት ቀይሮ ከእስራኤል ጋር አብሮ በጉርብትነት ለመኗኗር ከተስማማው የምዕራብ ዳርቻው ፋታ ፓርቲ ጋር ይቀላቀላል ብለዋል። እንዲህም በማድረግ ጋዛና ምዕራብ ዳርቻን የሚያስተዳድር ውሁድ መንግሥት እንመሠርታለን ብለዋል። እስራኤል ሐማስን እንደ ወታደራዊ ኃይል ያከስመዋል ብላ ያመነችበትን የራፋ ማጥቃት ለመጀመር በዝግጅት ላይ መሆኗ ይታወቃል። እስራኤል እንዳሰላችው የሐማስ የውጊያ ኃይል 24 ሻለቆች ነበረ። አሁን 20ው ተመቶና ተበታትኖ አራት ሻለቃ ብቻ ራፋ ውስጥ ቀርቷል ትላለች። እስካሁን ከሞት ወይም እጅ ከመስጠት ያመለጡ የሐማስ መሪዎች ታጋቶችን ይዘው የሚገኙትም እዛው ራፋ ውስጥ ነው በማለት ታስረዳለች። የሐማሱ ባለሥልጣን አልሐያ ግን አልቀናትም ይላሉ። እሳቸው እንደሚሉት ከጋዛ ውጪ ባለውና ጋዛ ውስጥ በሚገኘው የፖለቲካና ወታደራዊ አመራር መካከል ያለው ግንኙነት በጦርነቱ ምክንያት ለአንዴም ተቋርጦ አያውቅም። ውሳኔዎችና አቅጣጫዎች የሚወሰዱት በጋራ ነው ብለዋል። የእስራኤል ኃይሎች በሰውም ሆነ በመሳሪያም ከጠቅላላ የሐማስ አቅም ውስጥ ከ20 በመቶ በላይ አላወደሙም ብለዋል አልሐያ። ሲቀጥሉም ሐማስን መጨረስ ካልቻሉ መላው ምንድን ነው ታዲያ ሲሉ ጠየቁና ራሳቸው መለሱም የጋራ መግባባት መድረስ ብለዋል። አልቋሲም የሚባለው የሐማስ ወታደራዊ ክንፍ ተዋጊዎች ብዛት ከ20ሺህ እስከ 25ሺህ፣ አንዳንዶች ደግሞ እስከ 30ሺህ ይገምቱታል። በዚህ ስሌት መሠረት 20 በመቶ ያክሉ ወድሟል ቢባል እንኳ አከለኛውን 25ሺህ የሚለውን ቁጥር ተወስዶ ቢሰላም ከ6ሺህ በላይ የሐማስ ተዋጊዎች እንደተገደሉ ያስረዳል። እስራኤል እስካሁን ጋዛ ውስጥ ባካሄድኩት ጦርነት ገደልኩ የምትለው የሐማስ ተዋጊዎች ቁጥር 13,000 ነው። የኦክቶበር 7ቱን ጥቃት ተከትሎም እዛው እስራኤል ውስጥ ደግሞ 1,000 ተዋጊዎችን መግደሏን ትናገራለች። በእሷ በኩል ደግሞ እስካሁን የሚታወቀው 1,200 በኦክቶበር 7 ጥቃት ያለቁና በጋዛ ውጊያ የሞቱ 261 ወታደሮች ናቸው። የእስራኤል ታጋቾችንና ፍልስጤማውያን እስረኞችን በልውውጥ ለማስፈታት የሚያስችል ጊዜያዊ ተኩስ አቁም ስምምነት የእስራኤል ታጋቾችንና ፍልስጤማውያን እስረኞችን በልውውጥ ለማስፈታትና ረሃብ ላይ ናት ለምትባለው ጋዛ ከፍተኛ መጠን ያለው የእርዳታ እህል ያለ ችግር ማስገባት እንዲቻል ወይም የሚያስችል ጊዜያዊ የተኩስ አቁም ስምምነት ለመድረስ እስካሁን የተደረገው ጥረት ሐማስ የእስራኤል ጦር ሙሉ በሙሉ ጋዛን ለቆ ካልወጣና ቋሚ የተኩስ አቁም ስምምነት ካልተደረሰ በስተቀረ አይሆንም በሚለው አቋሙ የተነሳ በንጥልጥል ይገኛል። እስራኤል ይህን የሐማስ ጥያቄን ቅዠት በማለት ሐማስ ሙሉ በሙሉ እስኪሸነፍ ድረስ እንደምትዋጋና ጋዛ ውስጥም ወታደራዊ መገኘቷ እንደሚቀጥል አስታውቃለች። የሐማሱ ባለሥልጣን በቃለ ምልልሳቸው ጦርነቱ እንደሚቆም እርግጠኛ ካልሆንን ለምንድን ነው ታዲያ ታጋቾችን አሳልፈን የምንሰጣቸው ሲሉ ጠይቀዋል። አልሐያ አሜሪካንንም ያጣቀሰ ማስጠንቀቂያ ሰጥተዋል። በባህር የሚሆን በመሬት ፍልስጤማዊ ያልሆነ አንድም ኃይል
ጋዛ ውስጥ እንዲገኝ አንፈቅድም። በእነዚህ ቦታዎች ላይ የምናገኘው ማንኛውም ወታደራዊ ኃይል እስራኤላዊ ይሁን ሌላ እንደ ወራሪ ኃይል ነው የምንቆጥረው ብለዋል። ማስጠንቀቂያው ለጋዛ የሚመጡ የእርዳታ አቅርቦቶችን ለማራገፊያም ተንሳፋፊ ወደብ ለመስራት በጋዛ ዳርቻ ውሃ ላይ በመረባረብ ላይ የምትገኘውን ዩናይትድ ስቴትስ አሜሪካንን እየጠቀሰ ነው። 200 ቀናት ባስቆጠረው ግጭት ከ34,000 በላይ ፍልስጤማውያን ተገድለዋል። ኦክቶበር 7ቱ ጥቃት ካስከተለው መዘዝ አኳያም ይጸጽታቸው እንደሆነ የተጠየቁት ባለሥልጣኑ በፍጹም ብለዋል። ጥቃቱ የፍልስጤማውያንን ጉዳይ የዓለም አጀንዳ ወይም ትኩረት አድርጎታል ብለዋል። ይህ በእንዲህ እንዳለ አድማጮች፣ አሜሪካም በእስካሁኑ እንቅስቃሴ ሁሉ በውሳኔ አሰጣጦች ላይ የሐማሱ ወታደራዊ አዛዥ ያህያ ሲንዋር ዋናው ወሳኝ ሰው ሆኖ መቀጠሉን ትናገራለች። አሜሪካ እንደምትለው በአንጻራዊ ምቾት ውስጥ ሆኖ ኳታር ውስጥ የሚገኘው የሐማስ ፖሊት ቢሮም ውሳኔ ለመድረስ የተቻቻለባቸው ጉዳዮች የመጨረሻ ውሳኔ የሚሰጥባቸው እስካሁን ድረስ እስራኤል ልትይዘው ወይም ልትገድለው ባልቻለችው ያህያ ሲንዋር ነው። እስካሁን ድረስ የሚሰጡት ውሳኔዎች ዋና ምንጭ እሱ መሆኑን አሜሪካ ትናገራለች። ስምምነት ተደረሰ ተብሎም በተስፋ ልባቸው ከተንጠለጠለ በኋላ ከአቋሙ ፍንክች አልልም በማለት ውሳኔውን እየወሰደ የሚገኘው በጋዛ የምድር ውስጥ ዋሻ የሚገኘው ሲንዋር ነው ትላለች። እንደ ሲንዋር አቋም ከሆነ እስራኤል ከጋዛ ሙሉ በሙሉ ለቃ ካልወጣችና ቋሚ የተኩስ አቁም ካልተደረገ በስተቀረ በሐማስ እጅ የሚገኙ የእስራኤል ታጋቾች አይለቀቁም። ይህ አዋዜ ነው። አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያገዛልኝ ታ የመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይለዎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት። በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔዓለም ሞርኒንግ ስታር ሞል 2ኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።